አዎ ትደፈር። እናቷን መርፈር ነበር ይቅርታ ብያለሁ። እናትዩ አፕሮቫን ቆ ግን ልጅሽ እንደሞተች ደርሸበታል። ለሚያጨረብሩ ሰዎች ይሄን ቆርጣችሁ ንገው። እኔ ይቅርታ ብያለሁ። እናት ድንጋይ ትብላ። እናንተ በዚች ህጻናት በዘት ወይ የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው። ስለ ባህር ዳር ጉዳይ ሌላ መረጃ ልስጣችሁ። ማርያም ሀዘን ልቡና በሰባት ዓመቷ ተደፍራ ለሞተችው ለሄቨን ሞቷን መሳለቂያ ላደረገው ሰው ቅጣት እንዲሆን እናንተ እርምጃ መውሰድ ትፈልጋላችሁ? ሞጣ ቀራንዮ የአማራ ክልል አክቲቪስት፣ የአማራ ተወላጅ፣ ኦሪጂናል የተወለደው አማራ አካባቢ የሆነ እዛው አካባቢ የተደፈረችን ሴት አያገባኝም ሲል እንዴት ነው ቶለሬት የሚደረገው? ይህ ሰውዬ በጣም ነው የሚያስጠላው። እንደዚህ አይነት ነገር መስማት እየተከራከረ ለክልሉ ውጣ በል ግደል እያለ አንዲት ሰባት ዓመት ምንሆንም አይተ ስሜታዊ ነገር የማይነሳሳብህ ልጅ ተደፍራ ለመግረፍ የምታሳሳ ልጅ ተደፍራ ምን አገባኝ ይላል። ቲክቶከሮች የጀመሩትን ቻሌንጅ እኛም እንቀላቀላለን። የሞጣ ቀራኒውን አካውንት ከቲክቶክ ላይ እናስጠፋዋለን። እኔም ቲክቶከሮች የጀመሩትን የሞጣን አካውንት የማዘጋት ቻሌንጅ ከፊት ሆኜ ከሚኖሩት መካከል ነኝ። የሞተችው ህፃን ሄቨን የኔም እህት ነች ብሎ የሚያስብ ሰው እንዳለ የሞጣን አካውንት እዚህ ጋር እንደማሳያችሁ። ሰላም የተወደዳችሁ የሴፓቲ ቤተሰቦች ሁላችሁ በያላችሁ በጣም እንደምንቆያችሁ ድጋሚ እንግዲህ በአዳዲስ መረጃ መጥቻለሁ። ብዙ ወሬ የማወራባችሁ አይደለም፣ ብዙ ቪዲዮች ይዤ መጥቻለሁኝ። ዋናው ርዕሳችን እንግዲህ ሞጣ ቀራኒዮ ሄቨንን እና ተሳድቧል፣ መረጃ ላይ አወጣለሁ እያለ ነበረ። በመጨረሻም እንግዲህ እጁን አንስቶ ይቅርታ አድርግልኝ ሲል ተማጽኗል እና የተናገረውን ቪዲዮ ማስመለከታችሁን የሚሆነው መንግስትም እንግዲህ ስለ ሄቨን መግለጫ አውጥቷል እና ስለ ድፈራት 25 ዓመት በቂ ነው ሲሉ ያወጡት መግለጫ አለ። በጣም የሚያሳፍር ነው። እሱንም የማስመለከታችሁ ነው የሚሆነው። የሄቨንን ማህፀን ያልተመለከታችሁ በሙሉ እንግዲህ መረጃው ወጥቷል እና እንዴት እንደነበረ አንድ ወንድማችን የሚያስረዳ ነው የሚሆነው። ለማንኛውም ይህን ቪዲዮ ከመጀመራችን በፊት አንድ አንጀት የሚበላ ቪዲዮ በኤአይ ጄኔሬሽን የተሰራ አለና ስለ ሄቨን ነው። እስቲ ተመልከቱት። በጣም አንጀት የሚበላ ቪዲዮ ነው እና በአካል ቢገናኙ ከዚህ በላይ ስሜታቸውን እንደሚገልጹ የሚታወቅ ነው እና በእውነት የዚች ህፃን ልጅ ጉዳይ አንጀቱን ያልበላው የለም። ለሞጣ በጣም ብዙ መልእክቶች ተላልፈዋል። ይህንን ቪዲዮ ጉልበት እንስጠው፣ ብዙዎች ጋር ይድረስ። ላይክ በማድረግ እንጀምር። የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው፣ ገባችሁ? እንደዚህ ነው የተጫወቱባት። የምትችሉ ከሆነ ለእያንዳንዳችሁ ልክላችኋለሁ፣ ግን ሜክ ሹር አይታችሁ እንድትፈርዱ ነው። ለነሱ አይነት ህፃናት መልሳችሁ እንድትቆሙ ገባ። ይሄን አይታችሁ ለዚች ህፃን ልጅ ያልቆመ እናንተ ራሳችሁ ትናገራላችሁ፣ መናገር ያለባችሁ። እኔ ምንም አልናገር። ማህፀኑን አይታችሁ ከዛ በኋላ እንቅልፍ ከወሰዳችሁ በጣም ነው ማደንቃችሁ፣ በጣም አደንቃችኋለሁ። ጀግና ናችሁ ምላችሁ። የህፃን ልጅ ማህፀን እንደዚህ አበላሽተው በመድኃኔዓለም በጣም እኔ አላቅም። እኔ እግዚአብሔርን ነው ምላችሁ። እውነቷን ነው እናትየው ያለችው። የማህፀኗን እንደዚህ ዝቅ ብላችሁ ብታዩ ሙሉ ውስጡ ያለው ነገሯ ይታያል። እንዳለ ትልልቅ ፔጅ ያላችሁ በተለይ እልክላችኋለሁ። ከዛ ሁላችሁም እያዞራችሁ የዚችን ልጅ ማህፀን አልተደፈረችም የተባለው ማህፀን ስታዩ ከዛ በኋላ አሜን። ሁሉም ወንድ አይደለም፣ ወንድ እንዳጠሉ ሁሉም ወንድ ደፋሪ አይደለም። እንደሱ እንድታረጉ አልፈልግም። ግን በተለይ ትልልቅ ፔጅ ያላችሁ ጻፉልኝ። የደረሳችሁ አላችሁ፣ ያልደረሳችሁም አላችሁ። ሶስት ፒክቸር ነው መልክላችሁ። አንድ ማህፀኗ እንዳለ ተከፋፍቶ እዛው ሞታ ከሬሷ የተነሳ ነው። ሁለት ራሷ ተኝታ፣ ህፃኗ ልጅ ተኝታ በግላፍ ሐኪሞቹ ሁለት እግሯን ከፍተው ፎቶ የተነሳ። ሶስት ወረቀቱ የአሜን ሆስፒታል የመጀመሪያው ወደ ፈለገ ከመላኩ በፊት ያለው ሶስት ዶክመንት አለ። ይህንን አይታችሁ ከዛ በኋላ እናንተ ፍርዱን ትሰጣላችሁ። እቺ ጻለ ስትታገል ልትደፈር ስትታነቅ ትንፋሽ ሲያጥራት አስበው። ምናልባት እኔ እናንተ ብንሆን ትታገላለህ አይደል? ተወኝ ብለ ወይ ተናክሳ እንዶ ልታመልጥ ትችላለች። ምንም ጉልበት የላት። በቃ እንደፈለገ ሲያረጋት ቁጭ ብላ የዛን ወንድ ልጅ ብልት ነው የሚከተባት። አስበዋል። ዝም ብለህ ስታስበው በዛ ሰዓት እንደው ቪዲዮ ኖሮ ብታየው ምንድን ነው የሚሰማ? ስትታገለው እሱ በጉልበት አንቋት እንደዛ ሲያደርጋ፣ ይህንን ነው አይምሮ ላይ ማስቀመጥ ያለም ህግ እንዲቀየር። ያንተ ልጅ እንደዚህ ነው የሚደርሳት ነገ ጣፈንቷ።
የምንም ቢሆን የምንም ማለት ይሄ ፖለቲካ አይደለም። ስለዚህ ህፃኖቻችን ያልቃሉ። እናቶች ዋስትና የላቸው። ህጉ ግን ጠንከር ሲል እንደዚህ ልጅ አያልም። ዲ እንደተመለከታችሁት ነውና በእውነት አሁንም ድረስ ስለዚህ ልጅ ምንም ያልተሰማችሁ ሰዎች ዶክተሮቹ ያነሷት ያኔ በሞተች ባረፈች ጊዜ በተደፈረች ጊዜ እንግዲህ ማህፀኗን ሙሉ ፎቶ ሙሉ መረጃቸው አለና ይህንን ፎቶ ብታዩ እውነት ለመናገር ምንም አይነት እንቅልፍ አትተኙም። ምክንያቱም አሁን የእናትየዋን ጉዳት በራሳችን አምጥተን ማሰብ ስለከበደን ነው ዝምታን የመረጥ ነውና በጣም የሚያሳዝን ነገር ነው ብዬ አስባለሁኝ። እስቲ ፖሊሶች ደግሞ ወይም ደግሞ የመንግስት አካሎች ያወጡት መረጃ አለ ምንድን ነው የሚለውን እናድምጣቸው። ገባ ነበር የሚሉና በህፃን ሄቨን እናት በኩል የሚነሳው የከለላ ጦትን አስመልክቶ ከጋዜጠኞች ለተነሱላቸው ጥያቄዎችም ኃላፊ ይህንን ብለዋል። የተፈጸመው የወንጀል ድርጊት ቅድም እንዳልኩት መሰረት አስገድዶ መድፈር አንድ አለ፣ የሰው መግደል ሁለተኛ አለ። ሁለተኛው ክስ ውድቅ የተደረገ እስከ ሞት ያስቀጣል። ከማስቀጣት አኳያ የሚያስቀጣው ግን በማስረጃ ሲረጋገጥ ነው። ስለተጠቀሰ ብቻ እኮ ያስቀጣል። ውድቅ የተደረገው በሱ መሰረት ስለመፈጸሙ ስላልተረጋገጠ ነው። ወይ የተጻፈ ህግ ስለሆነ የሚመራን እኛም ደግሞ የምናስቀጣው በዛኛው ባስረዳ ነው ባረጋገጥ ነው። ልክ ስለሆነ ያረጋገጥ ነው ያስገድዶ መድፈሩንና ካስገድዶ መድፈሩ ጋር ተያይዞ የመጣውን ሞት በማስረጃ ስላረጋገጥም በሱ መሰረት ጥፋተኛ ተብሎ ተቀጥቷል። ምናልባት እያወራ ያለው ነገር ለእናንተ ብቻ ሳይሆን ለእኔም ግራ ስለገባኝ ነው ቪዲዮ የለቀኩት። ምክንያቱም ያስቀጣዋል፣ መድፈሩ ተረጋግጧል፣ መሞቷም በመደፈሯ ምክንያት እንደሆነ ተረጋግጧል እያለ እያወራ ቅጣቱ ምን እንደሆነም እየተናገረ ግን ደግሞ ገና ህጉን ምናምን ነገር ነው እያለ ያለው እና አሁን የእሷ ፍትህ እስኪገኝ ድረስ በዚሁ መቀጠል ለቀጣዮቹ ደግሞ ህፃን ልጅን የደፈረ 25 ዓመት ብቻ ይቀጣ የሚለው ህግ መቀየር አለበት። እሱም ላይ መስራት ያስፈልጋል። ከዛ ውጭ ሁላችንም ፍትህዋን እንፈልጋለን፣ እንጠብቃለን። ዛሬ ለተደረገላት ለሄቨን እናት እናመሰግናለን። ስለ ባህር ዳር ጉዳይ ሌላ መረጃ ልስጣችሁ። የሄቨን ጉዳይ ብቻ አይደለም ባህር ዳር ላይ ችግር የተፈጠረበት። በቅርቡ እማሆይ በአንድ የቤተክርስቲያን አስተዳዳሪ መነኩሴ ተደፍረው ልጅ እስከ መውለድ የደረሱ እማሆይ ወደ ሚዲያ ወጥተው ነበር እና ይህንን ያህል አልነበረም። የዛን ጊዜ ብዙ ሰው ተቀባብሎ ብዙ አልያዘውም ነበር ጉዳዩን። ያው ብዙዎቻችሁ ግን ታውቁታላችሁ። እና የእማሆይ ጉዳይ ምን ደረሰ ብሎ የጠየቀ የለም። ግን አሁን እኔ በደንብ መረጃ ልስጣችሁ ማለት ነው። የማሆይን ጉዳይ ተጀምሮ እስከሚያበቃ ድረስ ትከታተል ከነበረች ሴት ጋር ማታ ላይቭ ላይ እያወራን ነበር። ምንድነው ግን የተደረገው? የማሆይ ጉዳይ እማሆይ ራሳቸው መረሻ አጥተው ሲያሳድዷቸው በገንዘብ በጉቦ በተለያየ ነገር ምንድነው የተደረገው? ነገሩ በገንዘብ በተለያየ ነገር ተዳፍኖ እንዲቀር ነው የተደረገው። ምንድነው ያደርጉ የነበረው? የማሆይን ልጅ ህፃኑን ለመግደል ጭምር በተለያየ ቦታ ማሆይን ሲያሳድዱ ነበር የቆዩት። እናንተ የቤተ ክርስቲያን አባቶች ነን የምትሉ እናንተ ቤተ ክርስቲያን ቆማችሁ የኢየሱስ ክርስቶስን ስጋና ደም የምትፈትቱ እናንተ ሐሰተኞች፣ ይሄንን ግፍና በደል እኮ ተዳፍኖ ሲቀር ጸጥ ነው ያላችሁት። ስቲል እኮ ይሄ ሰውዬ እዛ ቤተ ክርስቲያን እያገለገለ ነው ያለው። ጉድ እኮ ነው። ባህር ዳርማ ጉድ ነው ያለው። ገና ያልወጣ ማት ታሪክ ልንሰማ እንችላለን። እኛን የእኛን እምነት ቀበራችሁት። እናንተ እምነታችንን ቀበራችሁብን። የእውነቴን ነው መነግራችሁ። እና ምንድነው የተደረገው? በተለያየ በሽምግልና በማስፈራራት እማሆይን መድረሻ አሳጥተው ሲያሳድዷቸው መጨረሻ ላይ አዲስ አበባ መጥተው ይግባኛሉ። ምንድነው ዲኤንኤ ይመርመርልን ብለው አቅርበው ነበር፣ እማሆይን የሚያግዙ ሰዎችም እማሆይም። ዲኤንኤ ግን እንዳይመረመር የተደረገው ዲኤንኤ ቢመረመር የመኖክሲው ጉድ ይጋለጣል። ለዚህ ደግሞ ተባባሪ የሆኑት ካህናት በሉ
የፖሊስ አካላት በሉ ዳኞች በሉ የተለያየ የፍትህ አካላት ሁሉ ለዚህ ጉዳይ ተባባሪ ነበሩ። ይሄ አሁን በቅርቡ ያስተናገድነው ነገር ነው። ላሳውቃችሁ ብዬ ነው። አሁን ደግሞ የሄቨን ጉዳይ ሰማን። የማሆይ ጉዳይ በሂደት ላይ ያለ የሄቨንም ጉዳይ በሂደት ላይ ነበር ማለት ነው። ስለዚህ ማናለብን የተጠራቀመበት አካባቢ ስለሆነ የባህር ዳር ሰዎች አካባቢያችሁን አጽዱ አጽዱ አጽዱ። የገዛ ልጆቻችሁ ነው አውሬዎቹ ቢላዋቸውን ስለሚመጡት። የገዛ ቤተሰባችሁ ላይ ነው አውሬዎቹ ቢላዋቸውን ስለሚመጡት። ባንድና በሁለት ሰው ላይ የተከሰተ ነገር አጋጣሚና እድል ቢያገኙ ሁሉም ቤት ገብቶ እንደሚያደርጉት እንዳትጠራጠሩ። አድርሱ አድርሱ ለባህር ዳርና ለአካባቢው ሰው። እንግዲህ እንደተመለከታችሁት ነውና በተለይ በዚህ ሰዓት የባህር ዳር ሰዎች በጣም እየተወቀሱ ይገኛሉና ግን እነሱን የሚወክል ስራ አይደለም ባህር ዳር ላይ የተደረገ እንጂ ይሄ ነገር ባህር ዳሮች በሙሉ ይሄንን ያደርጋሉ ማለት አይደለምና ይሄ ነገር በአዲስ አበባ ቢሆንም የሸገር ልጅ በሙሉ ይሄንን ያደርጋል ማለት አይደለም። ነገር ግን በዛ አካባቢ ሆነው ፍትህ ካሁን ወጣቶቹ ቢያንስ አንድ ረብጃ ስላልሄዱ ምክንያቱም አዲስ አበባ እስከ ሰሞኑን እንደተመለከታችሁት እንግዲህ በሂቨን እናት ላይ በየኮመንቱ እየገቡ ሲቀልዱ የነበሩ ሰዎች ምን እንዳደረጓቸው የሚጠፋ ነገር አይደለምና የባህር ዳር ሰዎች ስለምንድን ነው እዚህ ደረጃ ዝም ያሉት የሚለው በጣም ብዙዎችን አነጋግሯልና ይሄ ብቻ ደግሞ አይደለም በጣም ብዙ ነገሮች አሉ በውስጥ ውስጥ። ምክንያቱም ቤተክርስቲያናችን እንግዲህ ቅድስት እንደመሆኑ አመጣል አንዷ ልጇን የደከመባት እንደሚሉ አባቶቻችን እንግዲህ በቤተክርስቲያን ውስጥ በጣም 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 ባለጌ የሆኑ መምህራኖች አሉ በየቦታው የምናቃቸውም አሉ። ቤተክርስቲያንን ለመሸጥ ቅዱስ ፓትሪያርኩን እንኳን ከቦታቸው ለማንሳት በጣም ብዙ ነገር ተደርጓልና ቤተክርስቲያን ቅድስት ነች። በውስጧ ያለን እኛ ግን ተንኮለኞች እስከሆነ ድረስ አሁንም ቢሆን ቤተክርስቲያንን ትተን ከውስጥ ያሉትን ማስወጣት እንዳለብን የተናገረችው። አሁንም ማስመለከታችሁ ቪዲዮ እንግዲህ ለሞጣ አንድ መልእክት ተላልፎለታልና በጣም በንዴት በቁጣ ነው። ማናት እንዴት ነው የሚለውን እናድምጣት። ናት ድንጋይ ትብላ ለዘመርኩን መልእክት አስተላልፉልኝ። አንተ አንተ ግንብ ኦርቶዶክስ የምትነግጥ አንተ አንተ ደፋሪ አንተ ራስ ደፋሪ ነህ። እናንተ ከህመሙ በላይ ሚዲያ ላይ ወጣችሁ የምትናገሩ እናንተ አንተ ግማታሞች እናንተ ደፋሪ ስብስብ ደፋሪ ዘመርኩን ደፋሪ ነህ። እርግጠኛ ነኝ ደፍረን የወጣኸው ዘመርኩን የፖለቲካ አይደለም። አንተ ደፋሪ አንተ ውነት ልጅ አለ ደፋሪ ነህ ዘመርኩን ቱ አንተን ያደነቅኩበት ጭንቅላቴ አንተ ዘመርኩን ደፋሪ ነህ። ዩሪ የምትባል ፖለቲካ የምትሰራ አንተ ደፋሪ የደፋሪ ስብስቦች ፖለቲካ እየሰራችሁ ነው አይደል? እናንተ ድንጋይ በላችሁ በሴትና በህፃናት የምትጨክኑ ፖለቲከኛ ፖለቲካ ሰራችሁ። ሞጣ ድሮ የምናውቀዋለን። ሞጣ ሰው ህፃን አይደለም እንስሳ ደፍሮ የወጣ ነው። ፖለቲካ ሰራችሁ አይደል? ሚዲያ ላይ ገብታችሁ አልፋታችሁ ማይገርማችሁ? ፍትህ እንዴት እንደምናገኝ ሚዲያውን ለፍትህ እንዴት እንደምንጠቀመው እኔ ያሳያችኋለሁ። ኪዳነ ምሕረትን አልፈታችሁ። እግዚአብሔር እንደ ልጆቼ እናት አድርገኝ። ዜሮን ማስገባችሁ አለቃችሁም። ይሄ ፖለቲካ ነው አላችሁን አይደል? ይሄ ፖለቲካ ነው አይደል ለእናንተ? እንዴት አይነት ጥላቻ ቢገባባችሁ እንዴ መርዝ ብትሆኑ ነው እ ባልየው ትግሬ ነው። እናታችሁ ድንጋይ ትብላ። ትግሬ እኮ አይደለም ጎንደሬ ነው ብላ ተናግራለች። የትግራይ ዘር አለበት ግን ጎንደሬ እና ትግሬ ነው ተቀላቃይ እና የፖለቲካ ነው ፖለቲካ ነው። ለእናንተ ፖለቲካ የጠፋባችሁ መሬት ላይ ያሉትን አማራ አሸማቃችሁ አሸማቃችሁ ዜሮ ያስገባችሁ እናንተ የግም ድግሶች ግሞች አንተ ዘመርኩን የምትባል ደፋሪ በቤተ ክርስቲያን ስም የምትነግድ አንተ ደፍረን የወጣው አንተ ደፋሪ። ይኸው እስከ ዛሬ ድረስ አከብር ነበር። አንተ ደፋሪ ለነገሩ ተጫውትባችሁ። የለማ ፖለቲካውን የሚሰራ የለም። ፖለቲካው የሚሰራው በማን ነው? ለዚህ ነው እኮ ለዚህ ነው እኮ ፍትህ ያጣ ነው። አይ ፖለቲካ እኔ ፖለቲካ ከዚህ በኋላ ካወራው ይኸው ይሄን የኦርቶዶክስ ማህተም ይሄን ማህተም በጥፌ ጥሏለሁ። ከዚህ በኋላ እኔ ሮማን ፖለቲካ ካወራሁ እናንተ ፖ
የኢትዮጵያ ፖለቲካ ግቦች እናታችሁ ድንጋይ ትብላ። እናንተ በዚች ጻናት በዚች በዚች አንድ ብሬ ጻለች ወይ ወይኔ ወይኔ ተዋርደና ወይኔ አውሬዎች ወይኔ አውሬ ወይኔ አውሬ ወይኔ አውሬ ወይኔ አውሬ ምን ነው ኢትዮጵያ ይባሉ ምን ነው ባላወቀዋችሁ ምን ነው ባላየዋችሁ እናንተ እንሰሶች በረኔ ተጠየፍኳችሁ ወይ ሰገጤ ወይ ባላገር ወይ ሰገጤ ወይኔ ጉደኞች ሞጣ ቤት ከሰላሳ ሺህ በላይ ኮፕሊንግ ያደረግሽ የደፋሪ ልጆች ደፋሪ ስምስም ደፋሪን የምደግፉ በዘራችሁ ተጨማልቃችሁ እናንተ ግማታሞች እናንተ የጥንባንሳ የጥንብ ሸታቶች የሸተታችሁ ግሞች እናንተ ነቀርሶች አዎ ትደፈር እናቷንም መርፈር ነበር እያሉ ሲሉ የነበሩ ሰዎችን አካውንታቸው የሪፖርት ዘመቻ ጀምረናልና ሁሉንም እየገባችሁ ሪፖርት በማድረግ አዘጉባችሁ እንደምትመለከቱ ደግሞ የተለያዩ የብልግና ኮሜንት የሚጽፉ ሰዎች አሉና እነሱንም ፎቶአቸው እየመጣልን ስለሆነ በቅርቡ ወጥተን መለጠፋቸው መሆኑን እናሳውቃለን እስከ ህግ ድረስ ነው የምንሄደው ከደፋሪው አይተናነሱ ስንት በቤታቸው ያለቀሱ ያሉ እህት ወንድሞቻችን አሉ እየተደፈሩ ያሉ እህት ወንድሞቻችን አሉ ስለነሱም ዝም አንልም ባለ ቲክቶክ ለአንድ ሳምንት ብቻ አይደለም እንጠቀምበት ፍትህ ሄቨን እስክታገኝ ድረስ የቲክቶክ መጨናነቅ አለበት ቪዲዮ መሰራት አለበት አንድ ቪዲዮ ሰርታችሁ የተቀመጣችሁ ሰዎች አላችሁ እየደጋገማችሁ ስሩ ፍትህ እስክታገኝ ድረስ መሰራት አለበት የአንድ ሳምንት ፕሮፖጋንዳ ሊሆን አይገባም ፍትህ እስኪገኝ ድረስ ሁላችንም ልንረባረብ አለልንል ይገባል ፍትህ ለሄቨን እያላችሁ ጻፉ እንደዚህ አይነት ኮሜንት የምትጽፉ ሰዎች በሉል እግዚአብሔር ስም እንድትጠነቀቁ እናሳስባለን ቀጣይ ፎቶአችሁን እየለጠፍን ነው የምንመለሰው እንወዳችኋለን ሁላችሁም ፍትህ ለሄቨን እያላችሁ ኮፒ ሊንክ ሼር እያረጋችሁ አድርሱልኝ ይሄ እነዚህ ሰዎች ሪፖርት እያረጋን አካውንታቸውን እናዘጋ እንወዳችኋለን እንግዲህ እንደተመለከታችሁት ነውና በጣም የሚገርም ነገር እኮ ነው አሁን ይሄን ሁሉ ያወራው ሞጣ እንግዲህ ቅርታ ጠይቋልና ከዛ በፊት ግን ሞጣ ወይ ሞጣ ተከታዮች ሆናችሁ ዝጋ ካላችሁ እንግዲህ ማንን ነው የምትከተሉት የሚለው ነገር ጥያቄ ምልክት ውስጥ መግባት መቻል አለበት በያስባሉ ለእናንተ ምክንያቱም አድርግ ያለው ብሎ አሁን ደግሞ ይቅርታ እየጠየቀ ነው ማስረጃ ያለኝ ልጅቱ አልሞተችም አወጣሉ አለ ነገር ግን ወነቱ ሲረጋገጥ እንግዲህ ይቅርታ ጠይቋልና በጣም ብዙ ሰው ሆኖ ገብቶ የሚከታተለው እስቲ ከነዛ መካከለ አንዳንዶቹን ላስመልከታችሁ አይዋል 5000 ምናምን ሰው ተቀምጦ ይሄንን ሰው ማየት ምን ማለት ነው 5300 ደፋሪ ጫካኝ አረመኔ አለ ማለት እኮ ነው እዚህ ምድር ላይ አሉ እንደዚህ አይነት ሰዎች ማለት እኮ ነው ይሄንን ሰው እየደግፈው የሚያዩት ኮፒ ሊንክ የሚያደርጉለት 29000 ምናምን ኮፒ ሊንክ የሚያደርጉለት አረመኔ የደፋሪ ደጋፊዎች አሉ ማለት እኮ ነው እኮ ዴ ይሄ ነገር እኮ በጣም ያስደነግጣል ያስፈራል ያማል እኮ ማማሪ ይጥራ ያስፈራል ራሷን ስታ ወድቃለች አሟታል እንዴ እንዴት ራሷን አትስትም እንዴት አትስትም ይህን ሁሉ ሰው ይህንን ደጋፊ እንኳን ልጅቷን እናትዮ ይድፈራት ይበለው እሰይ ደግ አደረገ የሚል ሰው የሚደግፍ ሰው ካለ በጣም ያስፈራል ለመኖር እንፈራለን እኛ ሴቶች መኖር ያስፈራናል እንዴ እንዴት ዝም አንልም ከዚህ በኋላ ዝም አንልም ዝም በሉ ሚለን እንዲህ በሉ ሚለን ሰው አንፈልግም እንጮሃለን ድምጻችን እስኪሰማ ለዓለም እንጮሃለን ዝም አንልም ለዚህ ለመጮህ ሴት መሆን አይደለም የሚጠበቅብን እናት መሆን አይደለም የሚጠበቅብን የሴት ልጅ እናት መሆንም አይደለም የሚጠበቅብን ሰው መሆን ነው የሚጠበቅብን ሰው ነኝ ካልክ አብረህን ጩህ ሰው ነኝ ያለ ሁሉ አብሮን ይጩህ አብሮን ያልቅስ አብሮን ይጩህ ድምጻችን ይሰማ ለዓለም ዓለም ኢትዮጵያን ይታዘብ ኢትዮጵያ ላይ ህግ እንደሌለ ዓለም ይወቅ። ይሄንን ነው የምንፈልገው። በቃ ህፃን የሰባት ዓመት ህፃን በትልቅ ሰውዬ በሶስት ልጆች አባት ተደፍራ በአሰቃቂ ሁኔታ ሞታለች። ዓመት ሆኖታል ፍትህ አልተገኘም። ይሄን ደግሞ ዓለም መስማት አለበት። በአረብኛ በእንግሊዝኛ ቪዲዮ እየሰራን ነው ዓለም ድምጻችንን ሰንቶ ዓለም ኢትዮጵያን ያውግዝ እንደውም ኢትዮጵያ ዓለም ይስማ ኢትዮጵያ ላይ ህግ ፍትህ የሚባል ነገር እንደሌለ። የሰማችሁት ነውና ልክ ነች በጣም የተናገረችው ያስባሉኝና ቅድስት የተባለችው ሀገር እንግዲህ በዚህ ደረጃ ልክ በእኛ ምክንያት አርክሰናታልና ወነት በጣም የሚያሳዝን የሚያሳፍር ነው ከሞጣ በላይ ደግሞ እሱን የምትከተሉ በሙሉ ማፈር ይገባቸዋል ያስባሉኝና ምክንያቱም እኔ አሁን ለምሳሌ ለምን ኦርቶዶክስ ሆናችሁ ብትሉኝ በጣም የምኮራበት
አምላክ ስላለኝ ነው። በጣም የምወዳቸው ቅዱሳን ስላሉ ነው። በጣም የማከብራት የምከተላት አንዲት ቅድስት ቤተክርስቲያን ስላለች ነው። ስለምኮራባት በሙሉ ልቤ ስለማምንበት እስከ ዘላለም ሞት ድረስ ተከትያት እኖራለሁና በህይወት ውስጥም የምከተላቸው ሰዎች እነማን እንደሆኑ በደንብ አድርጌ የማቅ ሰው ነኝ። እሱን የምትከተሉ ሰዎች ግን ምን ፈልጋችሁ ነው የሚለው። ለማንኛውም እናንተ አክብራችሁ ወዳችሁ ስትከታተሉት የነበረው ሰው በመጨረሻም ይህንን ንግግር ተናግሯል። ይቅርታ ጠይቋላ፣ አድምጡት። ይቅርታ ብያለሁ። እናትየዋ አኩርፋም ከሆነ እናትየዋን ይኸው ይቅርታ ብያለሁ። ልጅ ሞቶብሻል ነው ምንም የሚሆንም በፖለቲካ አጀንዳ ያምጡሽ ሌላ ጉዳይ ነው፣ ግን ልጅሽ እንደሞተች ደርሸበታል። ስለዚህ የተናገርኩት ንግግር ሳላውቅ ነው። ይቅርታ ብያለሁ። ሰምተሻል አንቺም ለነገሩ። ዛሬም ግን አውቀው ለሚያጨረብሩ ሰዎች ይህን ቆርጣችሁ ንገሩ። እኔ ይቅርታ ብያለሁ። ስለተናገርኩ ንግግር ይቅርታ ብዬ ነበር፣ አሁን አላለም እያሉ እያስወሩ ነው። ይሄው በእናንተ መካከል በምታከብሩኝ ኢትዮጵያኖች፣ አማራዎች፣ ሌሎች ኦሮሞዎች፣ ትግሬዎች ይኸው ይቅርታ ብያለሁ። አመሰግናለሁ። ሰላሙ ነው። እንደተመለከታችሁት ነው ይቅርታ ጠይቋልና፣ ስለዚህ ከሱ ይልቅ እናንተ ማፈር መቻል አለባችሁ ብዬ አስባለሁ፣ እሱን የምትከተሉት። ለማንኛውም ለሁላችንም ልቦና ይስጠን ከማለት ውጭ ምንም የምናገረው ነገር የለም። በመጨረሻ የማስመለከታችሁ ቪዲዮ እንግዲህ የደፋሪው እናት መታ ባሌ አልደፈርም ንጹህ ፍትህ ስጡ ስትል ጠይቃለች። እርሷን እናድመጣትና አንድ ጠቃሚ ነገር ነግሬያችሁ እንጨርሳለን። በሳፋ አጥቧታልኝ ምናምን የሚል ነገር እየተናገረች ነበር። ያ ጭራሽም አልሆንም። ምክንያቱም ልጅቱ ከላይ ተንጠልጥላ ልትጫወት ስትል የወደቀች ልጅ ናት ነው። አንቺ ለዚህ ማስረጃሽ ምንድን ነው? ማስረጃ ለምሳሌ ፖሊስ ገለልተኛ ነው አይደል? እንትን ብሎብናል። ፖሊስ ገለልተኛ ነው አጥፍቶ ብለን እናስባለን ሁላችንም። አንቺ አብቄለሽ ልጄ በአሰቃቂ ሁኔታ አንገቷ ታንቆ አፏ ውስጥ አሸዋ ገብቶ በሁለቱም በኩል ተደፍራ ተገድላለች ብላ ፍትህ ጠየቀች። ከዛ በኋላ ፖሊስ ደግሞ መረጃ መሰብሰብ ጀመረ። ምናልባት አሚኮ ላይ ቀርበው የፖሊስ ፕሮግራም ላይ ቀርበው አይተሽዋል ብዬ አስባለሁ አይደል? መረጃ ሰብስበው የሄዱበትን ርቀት አሳይተው፣ እንደውም አሁን በቅርብ የተሰጡትን መግለጫዎች እያነበብን ነበረ። የሄዱበትን ርቀት ያሳያል። በዛ ርቀት ሄደው ለአቃቢ ሕግ አቅርበው መረጃ ሰነድን አደራጅተው አቅርበው ፍትህ ጠየቁ። ከዛ በኋላ 25 ዓመት ባለቤት ተፈረደበት። አሁን የቱ ነው ትክክል? አንቺ እነዚህ ሁሉ ማስረጃዎች ሄደው ቀርበው አይደለም ወድቃ ነው እያልሽኝ ነው ያለሽ? አዎ፣ ምክንያቱም እንደዛ የምልበት ምክንያት ልጅቱ እዛ ላይ እንትን የተባለው ተገዳ ተደፍራለች የሚል ነገር ያሜኑ ብቻ ነው ያለ። የሆስፒታሉም ቀርቦ ራሱ ቃለ መጠየቅም አድርጓልኝ እዛ ማለት ነው። የእንትኑ ሂደት እየሄድም ስለሆነ የህግ ሂደቱ በህግ ስር ነው እሱ ያለ። ይግባኛችን ጠይቀን ይግባኙን ተቀባይነት አግኝተን እየቀጠልን ያለን እኛ ማለት ነው። ስለዚህ በዛን ሰዓት በሰው ጋጋታና በለቅሶ ገና ስንመጣ ልጄን የበሏት መጡ፣ ልጄን የበሏት ዘመዶች መጡ ትለናለች እኛን ማለት ነው። በሚያስቅቅ አማርኛ በቃ በጣም እቺ ሴትዮ እንግዲህ ከምንም በላይ ማፈር ይገባታል ብዬ አስባለሁኝና ይህንን ለምን አላችሁ ካላችሁ ይህ እንግዲህ ቀጣይ ነገ ጠዋት ይዤላችሁ የምመጣው ቪዲዮ እንግዲህ በጣም ወሳኝ ነው። ምክንያቱም በጣም ብዙዎች እንግዲህ እችን ባለቤት ወይም ሚስቱን ለመረዳት እየሞከሩ ነበረ፣ እውነቷን ሊሆን ይችላል እሷ ለመረዳት እየሞከሩ ነው እያሉ ሀሳብ ሲሰጡ ነበርና የተናገረችው ነገር ፍጹም ውሸት እንደሆነ ቀጣይ ቪዲዮ ላይ ይዤላችሁ ይመጣል ነው። እዚህ ጋር ብነግራችሁ በጣም ብዙ ወሬዎች ስላሉ ይራዘምብኛል። ነገር ግን ነገ ጠዋት ይዤላችሁ የምመጣው ቪዲዮ በእውነት ከልባችሁ ልታደምጡትና እቺን ሴትዮ ከልባችሁ እንድታወግዟት የሚሆን ቪዲዮ ይዤላችሁ የምመጣውና በእውነት የእሷ ልጆች ላይ ደርሶ ቢሆን ምን ልትናገር ትችላለች የሚለው እንግዲህ ሁላችሁም ልታስቡበት ይገባል ብዬ አስባለሁኝ። አሁንም ቢሆን በሀያ እንግዲህ ትልቁ ኢትዮጵያንን ዓለምንም ጭምር እንግዲህ ሰላም የሚሰጥ ነገር ነው ብዬ አስባለሁ። ምክንያቱም የሄቨን ጉዳይ ለሀያ ተቀጥሯል። ፍርድ ቤት ምን እንደሚፈረጁ በጉጉት እየጠበቅን የምንገኘው። ለማንኛውም እስካሁን ስትከታተሉኝ የነበራችሁ በሙሉ ከልብ አድርጌ አመሰግናለሁ። እህት ልጆቻችሁ በሙሉ ፍትህ እስኪያገኙ ድረስ ሄቨንን ባንዲራ እናደርጋት። የሄቨንንም እናት የእናቶች አውራ አድርገናት። እችን ልጅ እችን እናት ፍትህ እናሰጣቸው። ከዚህ አጀንዳ አንላቀቅ። አትሰልቹ። ፍትህ ለሄቨን ሐዘነ